የአምላካችን የእግዚአብሔር ስም ተባረከ ይሁን ቆምና የእግዚአብሔርን ቃል እናነባለን ዛሬ የምናየውን የእግዚአብሔርን ቃል ከሮሚ መጽሐፍ ምዕራፍ አንድ ከቁጥር አንድ ጀምሮ እስከ አስራ ሰባት ያለውን የእግዚአብሔርን ቃል እናነባለን የእግዚአብሔር ቃል እንደዚህ ይላል እንዲያው የጥናት ጊዜ ስለሆነ ሁሉንም ማንበብ ብዬ ስለማምን ሁሉንም እናነበዋለን ማለት ነው እንደዚህ ይላል የእግዚአብሔር ቃል ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያት ፍ በቅዱሳት መጽሐፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳትን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው እርሱም ጌታችን ኢየሱስ ክርስቶስ ነው በርሱም ስለ ስሙ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበለ በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እምነታችሁ በዓለም ሁሉ ስለተሰማ አስቀድሜ ስለሆላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ በልጅ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴ እንዲያቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ ትጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ ላያችሁ እናፍቃለሁም ይህም ማለቴ በመካከላችሁ ባለችው በእናንተና በእኔ እምነት አብረን በእናንተ እንድጽናና ነው ወንድሞች ሆይ በሌሎች አህዛብ ደግሞ እንደሆነው በእናንተ ፍሬ ያገኝ ዘንድ ብዙ ጊዜ ወደ እናንተ ለመጣ እንዳሰብኩ እስካሁን ግን እንደተከለከሉ ታውቁ ዘንድ ወዳለሁ ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማስተውሉ እዳ አለብኝ ስለዚህም በሚቻለ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ በወንጌል አላፍርምና አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በርሱ ይገለጣልና ይላል የእግዚአብሔር ቃል ምናልባት ካስታወሳችሁ ከዚህ ቀደም መጥቼ እሁድ ቀን የሮሚ መጽሐፍ ትንሽ ሰርቬ አድርግ ስለ ሮሚ መጽሐፍ ትንሽ መናገር ችያለሁ እንደዚህ በርስ ባይ ወይም ደግሞ ምዕራፍ በምዕራፍ ባልሄድም የሮሜ መጽሐፍ ሀሳብ ግን ይሄ ነው ብዬ ለመናገር የተወሰነ ባክግራውንድ እንደነገርኳችሁ አስታውሳለሁ እንቅጣ ዛሬ ምናልባት አንዳንዶቻችሁ ላትኖሩ ስለምችሉ አንዳንዶቻችሁ ደግሞ የሊትረሱትም ስለምችሉ የሮይ መጽሐፍን ትንሽ ባክግራውንዱን ሪቫይዝ አድርግና ዛሬ ወደ የምንካፈለው የእግዚአብሔር ቃል እንሄዳለን ታስታውሱ እንደሆነ አንዳንዶች ከነገርኳችሁ በአዲስ ኪዳን መጽሐፍት ውስጥ ወይም ደግሞ አጠቃላይ መጽሐፍ ቅዱስ ማለት ትችላላችሁ በቀጥታ የሰዎችን ህይወት የሮሜን መጽሐፍ ያህል ኢንፍሉዌንስ ያደረገ መጽሐፍ የለም ይባላል በሌላ አነጋገር ምን ማለት ነው ከአንድ ሰው ጋር ስወያይ ለምሳሌ የጋላትያን መጽሐፍና የሮሜን መጽሐፍ ከመጽሐፍ ቅዱስ ውስጥ አውጥታችሁ የቀረውን መጽሐፍ ብትመለከቱት ሞሮቭ መጽሐፍ ቅዱስ ሂስቶሪካል ነው የሚሆነው ያንን የብሉ ኪዳን ሐሳብ ሂስቶሪካል የሆነውን ነገር በክርስቶስ ኢየሱስ ወደ ተገኘው ጽድቅ ያያያዘልንና የተረጎመልን መጽሐፍ አንዱ የሮሜ መጽሐፍ ነው ማለት ነው ታስታውሱ እንደሆነ አላቅም የሮሜ መጽሐፍ በጣም ትልልቅ የሚባሉ የእግዚአብሔር ሰዎችን ህይወት እንደቀየረ አንስቼ የላቸዋሉ ማንም ሰው የሮሜ መጽሐፍን ሰርቤ ሊያደረግ ወይም ሊዳስስ ሲነሳ የነዚህን ሰዎች መቀየር እንደ ባክግራውንድ ወይም ደግሞ እንደ መጀመሪያ አድርጎ ይነሳል ያን የሁለቱን ላስታውሳችሁ የመጀመሪያው በጣም በቀላሉ እንደው በቸርች ሂስትሪ ውስጥ በቤተ ክርስቲያን ታሪክ ውስጥ ኦግስቲን የሚባል ሰው ጎግል ብታደርጉ በጣም በቀላሉ ታገኙታላችኋለሁ ኦግስቲን የሚባለው ሰው የአልጄሪያ ሰው እንደነበረ ታሪክ መጽሐፍት ይናገራሉ እዚህ ሰሜን አፍሪካ አካባቢ ነበር የሚኖረው እና ሚድል ክላስ የሚባል ወይም ደግሞ መካከለኛ ቤተሰብ ያለው ነው በዘመኑ በጣም ጠቃሚ የተባለውን ይሄ ምንድን ነው በአሁኑ አባባል ያበላል የሚባል የትምህርት አይነት ተምሯል ያኔ የነበረው በጣም ጥሩ የሚባለው ትምህርት ሬቶሪክ ይባላል ወይም ደግሞ የንግግር ጥበብ የሚባል ትምህርት ተምሯል ይሄ ሰው ከተማረ በኋላ ስራ ፍለጋ ከአልጄሪያ ተሻግሮ ወደ ጣሊያን ይሄዳል ጣሊያን ደግሞ የገባበት ከተማ ሚላኖ የሚባል ከተማ ነው እዛ ሲገባ ግን የገጠመው ነገር በጣም የተለየ ነው ምክንያቱም ያቺ ከተማ ትታወቅ የነበረው በጣም በዝሙትና በስካር ኃጢአት በጣም የተጨማለቀች ከተማ ነበረች ማለት ነው ይህን ኮንፌሽን የሚል መጽሐፉ ላይ ታግኙታላችሁ ራሱ ጽፎታል እና እሱ ከገባ በኋላ ራሱ ይህም ሰው ከዚህ ህይወት ማምለጥ አልቻለም እና በዚህ ኃጢአት እያዛል ምናልባት የክርስቲያን ቤተሰብም ቢሆን በጣም በዝሙት ኃጢአት እንደገና ደግሞ በስካር ኃጢአት ከተማ ሁሉ እንደዛ ስለነበረ ይህም ሰው ከዚህ ማምለጥ አልቻለም ማለት ነው ከዛ ለረጅም ጊዜ በዚህ ኃጢአት ሲሰቃይ ታቃላችሁ በጣም ብዙ ሰዎች በኃጢአት እንጆ እያደረጉ የሚሰሏችሁ እንጂ ተያይዞ የሚመጣ በጣም ብዙ ስቃይ ያለው ማለት እና በጣም ጊልቲ ኮንሽስነስ ይሰማዋል በጣም ይደብረዋል ይህን ካደረገ በኋላ በጣም ይጨነቃል። ከዛ ከጓደኛው ጋር እንደ ደባል ሆኖ ነበር የሚኖረውና አንድ ቀን እንደዚህ ቁጭ ብሎ ባለበት ቀን እየተከዘ ለራሱ እያሰበ ባለበት ሰዓት እርሱ እንደሚናገረው ቴሌሎጎስ የሚል የላቲን ቃል በጆሮ እንደመጣ ይናገራል ያ ቃል እስካሁን ድረስ እውነት የመንፈስ ቅዱስ ድምፅ ይሁን ወይም የህፃን ልጅ ድምፅ ድምፅሁን እስካሁን በግልጽ አይናገርም ግን በህፃን ልጅ ድምፅ ሆኖ ቴሌሎጎስ የሚል ቃል ይሰማል ማለት ይሄ ደግሞ ቀጥተኛ ትርጉሙ መጽሐፉን ውሰድና አንብበው ማለት ነው በላኪ የሚያልቁ ከዛ ዞር ዞር ብሎ ሰው ሲያይ የለም እየሰማችሁ ነው ሽ የሚሰማ ሰው እሺ እና ምንም ነገር ሲያጣ ብድግ ብሎ ወደ ወደሚኖርበት ሚኖርበት ቤት ሲገባ አንድ መጽሐፍ አገኘ ማለት ነው ያኔ መጽሐፍ እንደዚህ 66 ቱም አንድ ላይ ተጠርዘው አይገኙም ነበር አንዱን ሲያነሳው አንስቶ ያየው መጽሐፍ የሮሜ መጽሐፍ ነበር ማለት ነው ከሱ ክፍል የተወሰኑ ቃላት ማንበብ እንደጀመረ ማልቀስ ጀመረ ሰው ወደቀ እሱ እንደሚናገረው ለሊቱ ሙሉ ያለቅስ ነበረ በጣም ራሱን እስኪስት ድረስ በእግዚአብሔር ፊት ንሳ እየገባ ያለቅስ ነበር በንጋታው ተነሳ በዚህ የሮሜ መጽሐፍ ምክንያት ህይወቱ ተቀይሮ አሁን ኦግስቲንን ብትመለከቱ ዘ ቸርች ፋዘር ነው የሚባለው የቤተክርስቲያን አባት ነው በጣም ትልልቅ የሚባሉ የቤተ ክርስቲያን ዶክትሪኖች ከነስተቱ ከሱ ነው የወጡት ማለት ነው ለምሳሌ ለመጀመሪያ ጊዜ ስላሴን አስተምሮ የተናገረ ስለ ክርስቶሎጂ ያስተማረ በጣም ትልልቅ የሚባሉ መጽሐፍቶችን የጻፈ በሁሉም የክርስትና እምነት ውስጥ እንደ ቤተ ክርስቲያን አባት የሚታይ ሰው ነው ይሄ ሰው ህይወቱ የተቀየረው በዚህ በሮሜ መጽሐፍ ነው ይሄን መግነጋችሁ ዝም ብዬ አይደለም ይሄ የእግዚአብሔር ቃል ይሄ መጽሐፍ ዛሬም የሰው ህይወት የመቀየር አቅም አለሁ እስቲ በደንብ አሜን በሉ እዚህ አሁን የሆነ መርሃ ግብር ልንሸፍን አይደለም በእግዚአብሔር ፊት የተቀመጥ ነው ይሄን ሰምተው የአባቶቻችን ህይወት ተቀይሮ ከሆነ እኛም እናምናለን የእግዚአብሔር ቃል የእኛንም ህይወት ይቀይራል እስቲ አሜን በሉ አሜን በሌላ አነጋገር የእግዚአብሔርን ቃል የምንማርበት በጣም መሰረታዊ ዋናው ሀሳብ ይሄን እናቃለው ለማለት አይደለም በሰዎች ፊት አፋችንን ከፍተን በግሪኩ በላቲኑ እንዲላል ለማለት አይደለም ይሄ መጽሐፍ ህይወቴ እንደዚህ ቀይሮታል ለማለት ብቻ ነው አሜን አትሉ ታስታውሱ እንደሆነ ስለ ጆን ዊስሊም ነግሬያቸዋል ጆን ዊስሊ የሚባል ደግሞ እንግሊዛዊ ሰው ነበር ማለት እንግዲህ ስለ ሮሜ በጣም ብዙ ሰው ማንሳት ይችላሉ ሁለቱም ብቻ ነግሬያችሁ ልነ ዊስሊ ደግሞ የእንግሊዝ አገር ዜጋ ነው ያኔ እንግሊዝ በስልጣኔ ከአሜሪካ በምትበልጥበት ሰዓት ለሚሽነሪ ስራ ከእንግሊዝ ተልኮ ወደ አሜሪካ ይሄዳል ማለት ነው። እንደ ረዳት ሚሽነሪ ሆኖ ሊያግዝ ማለት ነው እና ለተከታታይ ሁለት ዓመት የሚሽን ስራ በዛ ይሰራ ነበረ ከሰዎች ጋር ማለት እና ሰዎች ጌታን ያገኛሉ ቤተክርስቲያን ውስጥ ያገለግላሉ የሚሽን ስራ በሚሰሩበት ሰዓት ክርስቲያን ውስጥ ያለች አንድ ወጣት ልጅ ያያል እና ይወዳታል ማለት በጣም በንጹህ ፍቅር ከዛ ሊያገባት ቤተሰቧን ይጠይቃል ማለት ነው ሚሽነሪ ያ ይፈቅራል ችግር የለውም። እና ከዛ በኋላ ግን ቤተሰቦቿ ፈቃደኛ አልነበሩም ማለት ነው ያን ጊዜ ቤተሰብ ነው የሚጠየቀው ፈቃደኛ አልነበሩ እንደውም እሱ እያየ እሳው ከእሱ ጋር ከወርከር የነበረው አብሮ የሚሰራ ሰው ልጅቷን አገባት ማለት ነው በጣም ተሰበረ ይህ ከእግዚአብሔር ጋር በጣም ሙግት ውስጥ ገባ ቃቃለሁ ብዙ ሰዎች እንደዚህ አይነት ጊዜ ከእግዚአብሔር ጋር ይጣላሉ እና እንደውም የሚሽን ስራውን አቋርጦ ወደ እንግሊዝ ሀገር ተመለሰ ስላልሆነለት ለአራት ዓመት እሱ እንደሚናገረው ወደ ቤተ ክርስቲያን አልሄደም ወደ ጉባኤ አልተቀላቀለም። ዝም ብሎ ቁጭ ብሎ ነበር ባሉ በእሱ ባለበት ከተማ የኮንፈረንስ ይዘጋጅና አንድ ሰው ይጋብዟል ግድ የለም ዛሬ ወደ ቸርች ምን ኮንፈረንስ አለ ምን ብሎ አነሳስቶት ይዞ ይሄዳል እና ዊስሊን ይዞ ከሄደ በኋላ በጉባኤው መካከል ሲገኙ የሆነው ነገር ምንድነው ካላችሁ እንደዚህ እንኳን ገልጦ መጽሐፉን የሚያስተምር ሰው አልነበረም የሮሜ መጽሐፍ ኮሜንተሪ ማርቲን ሉተር የጻፈው ኮሜንተሪው ይነበብ ነበር ማለት ሲነበብ ኮሜንተሪው ሲሰማ ይሄ ሰው ልክ ኦግስቲን ሆነ እንዳልኳችሁ እሱም በከፍተኛ ሁኔታ ማልቀስ ጀመረ ማልቀስ ብቻ አይደለም ተንበርክኮ ንስሐ ገባ የዚህ ሰው ህይወትም ከዛ ቀን ጀምሮ ተቀየረ በነ ጆን ዊስሊ የተቀሰቀሰው አደገኛ ሪቫይቫል እስከ ምድር ጥግ ደርሷል ማለት ነው ሊያውም ከሆሊነስ ጋር የተያያዘ መንፈስ ቅዱስ የቅድስና መንፈስ ነው ብለው ተነስተው በከፍተኛ የሆነ የቅድስና ሙመንት ካመጡ ሰዎች መካከል ዊስሊ አንዱ ነው ጆን ዊስሊ ምን ቀየረው ካላችሁ ከዛ ዲፕሬሽን ምን አወጣው ካላችሁ ወደ ትክክላዊ መንገድ ምን መራው ካላችሁ ይሄ ዛሬ የከፈት ነው የሮሜ መጽሐፍ ነው። የእግዚአብሔር ቃል ዛሬም ኃይል አለው በደንብ አሜን በሉ እንደዚህ አይነትን ችግር ያለባቸው ሰዎች መፍት አለው ማለት ነው የእግዚአብሔር ቃል አሜን አትስም አንድ የእግዚአብሔር ሰው ሲናገር እሱ ብቻ አይደለም ባይዘ ብዙ መጽሐፍ ቅዱስን የሚያስጠኑና የሚያስተምሩ ሰዎች ሲናገሩ የአንድን መጽሐፍ የአንድን መጽሐፍ ለምሳሌ የሮሜ ካላችሁ የዮሐንስ ወንጌል ካላችሁ የማቴዎስ ወንጌል ካላችሁ ምንም በሉ ስታጠኑ መጽሐፉ የተጻፈበትን ፐርፐዝ ማግኘት ምክንያት ማግኘት መጽሐፉን አንሎክ ያደርገዋል ይከፍተዋል ተብሎ ይታሰባል አሁን ብዙዎቻችን ለምንድን ነው የእግዚአብሔር ቃል በዚህ ደረጃ የሚብራራው እንደዚህ ሚስጥር የሆነው እግዚአብሔር የጻፈው ደብዳቤ ነው ለምንድን ነው ለሁላችንም ግልጽ የማይሆነው ብላችሁ ጥያቄ ልጠይቁ ትችላላችሁ አሁን ባግራውንዱን የምንማርበት ያለፈውን የመጽሐፉን የተጻፈበትን ዓላማ የምንባርበት ምክንያት እኛ ከተጻፈበት ዘመን በጣም ርቀት ላይ ስላለን እሱን ነው ጋቡን ለመሙላት የምንሞክረው እሱን ካገኛችሁ በጣም ብዙ ነገር ቀላል ይሆናል ተብሎ ይታሰባል የመራቀ ጉዳ አይደለም የመጽሐፍ ቅዱስን ባክግራውንድ መናገር ወይም ደግሞ መጽሐፉ የተጻፈበት አላማ ይሄ ነው ብሎ ማሰብ የአዋቂነት ምናምን ጉዳ አይደለም መጽሐፉን አሎክ ለማድረግ ለመክፈት ስለሚረዳ ነው ባለ በጣም ያለ አግባብ የእግዚአብሔር ቃል ከሚጠቀስባቸው ምክንያቶች አንዱ ሰዎች ያ ቃል በምን መንፈስና ለማን እንደተባለ ባለማወቃቸው በጣም ብዙ ሰው የሚሳሳተው የእግዚአብሔር ቃል ላይ ይሄ መጽሐፍ በምን መንፈስ ለነማ እንዴት እንደተባለ ወቅቱን ያላገናዘበ ትርጉም ሲይዙ ሰዎች ለፈለጉት ዓላማ ጥቅሱን ይጠቀሙታል ለ እግዚአብሔር ከረዳን እዚህ ውስጥ በጣም አብዙ የተደረጉ አንዳንድ ጥቅሶችን እንመለከታለን ማለት ፐርፐዙን ልንገራችሁ ወይም ደግሞ የሮም ቤተ ክርስቲያን እችን ትንሽ ተናግርሉ ግን ለእናንተ ላልነበራችሁ ሰዎች ምንልባ ለረሳችሁም ለመከለስ ባለ አሁን ለምሳሌ እዚህ የተሰበሰባችሁትን ሰዎች ጠቅላላ የቤተ ክርስቲያን አባላት ናችሁ ብዬ ኮንሲደር ባድርግ የቤተ ክርስቲያን አባል ሆናችሁ ግን የተለያየ አይነት ባክግራውንድ አላችሁ ለምሳሌ ይሄን ጉባኤ በሁለት መክፈል ይችላሉ በምን ካላችሁ ሴትና ወንድ ብለን መክፈል ይችላሉ በጣም ብዙ ክራይቴሪያ ወጥተን ደግሞ በጣም በተለያየ ክራይቴሪያ የተለያየ አይነት ግሩፕ ሊኖር እንደሚችል ማሰብ እንችላለን ይሄ ደብዳቤ የሚጻፍላቸው በሮም የሚኖሩ ክርስቲያኖች ምን አይነት ናቸው ምን ገጠማቸው ለምን ተጻፈላቸው የሚለውን ጉዳይ ማንበብ ወይም ደ ማወቅ ይህን መጽሐፍ ለመረዳት በጣም ወሳኝ ነው ባለት በደብስሙ የሮሜ መጽሐፍ በሮም ለሚኖሩ ክርስቲያኖች ከሐዋርያው ከጳውሎስ የተጻፈ ደብዳቤ ነው በደብስሙ ያን ጊዜ እስራኤል የምትባለው ሀገር በሮም አገዛስር ስለሆነች ኢየሱስ ክርስቶስ ራሱ በመጣሳት በሮም አገዛስር ነበረች ስለዚህ አብዛኛው እስራኤላዊ የሚባለው ዜጋ በሮም ግዛት ውስጥ ተበትኖ ይኖር ነበር ባለ እሱ ብቻ አይደለም እነዚህ በሮም የሚኖሩ ሮም ግዛቱ ሰፊ ነው እነዚህ ግን የሚጻፍላቸው ሰዎች የሮም ግዛት ዋና መዲና በሆነችው በሮም ከተማ ውስጥ የሚኖሩ ሰዎች ናቸው ማለት ያን ጊዜ የዓለም የስልጣኔ ቁንጮ ያለው ሮም ነው ነው በጣም የሰለጠኑ ሰዎች የሰለጠነ መንግስት የተደራጀ ሀገር ማለት ሮም ከተማዋ ነች ማለት ነው ግን እንዴት እንደተመሰረተች ቤተክርስቲያኗን እንመልከት ሁላችሁም እንደምታውቁት ጌታ ኢየሱስ ክርስቶስ ካረገ በኋላ ለሐዋርያቱ የሰጣቸው ተስፋ በዚህ ተቀመጡ ምን እስክታደርጉ ድረስ መንፈስ ቅዱስ መጥቶ በላያቸው ላይ ወርዶ ኃይል እስክትቀበሉ ድረስ በዚሁ ሁኑ አላቸው ማለት ከዛ ሁሉም ተሰብስበው በአንድ ቤት በሚጸልዩበት ሰዓት ምዕራፍ ሁለት እንደሚነግረን መንፈስ ቅዱስ ከሰማይ ወረደ በእያንዳንዳቸው ላይ በተከፋፈሉ ልሳኖች ሆኖ ተቀመጠባቸው ከዛ እያንዳንዳቸውም ልሳንን ምን ማድረግ ጀመሩ ይላል ይናገሩ ጀመሩ የሚሰማ ሰው እ በደንብ ተናገሩ ይላል ሲናገሩ ወጥተው እነ ጴጥሮስ በህዝቦች መካከል በሰዎች መካከል በልሳን በሚናገሩበት ሰዓት ሁለት አይነት ግሩፕ ትመለከታላችሁ ልሳናቸውን የሰማና አንደርስታንድ ያደረገ ማለት በተለያየ መንገድ አንደርስታንድ ለምሳሌ በሮም ግዛት ውስጥ ከኢየሩሳሌም ርቀው በሌሎች የሮም ግዛት ውስጥ የሚኖሩ አይሁዳውያን አትሊስት ሁለት ቋንቋ ይናገራሉ አንደኛ ሄደው የሚኖሩበትን አገር ቋንቋ ይናገራሉ ከእንደገና ደግሞ የቤተሰባቸውን እብራይ ደግሞ ይናገራሉ ማለት አሁን የትም ሀገር ሂዱ አይሁድ እብራይስጥ ይናገራል አዘ ሴም ታይም ኢትዮጵያ ውስጥ ካለ አማርኛ ይናገራል አሜሪካን ካለ እንግሊዝኛ ደግሞ ጨምሮ ይናገራል ማለት ስለዚህ በሮም ግዛት ውስጥ ከኢየሩሳሌም ውጪ የሚኖሩ ከሆነ ሌሎቹ አትሊስት ሁለት ሁለት ቋንቋ አላቸው ማለት ይናገራሉ አሁን የዛ ሰሞን በአለ ሃምሳ ማለት በመንፈስ ቅዱስ መምጣት ምክንያት መከበር የጀመረ በዓል አይደለም በዓለ ሀምሳ ድሮም ከብሉይ ጀምሮ የሚከበር በዓል ነው ስለዚህ በዓለ ሀምሳ ሲሆን የዳስ በዓል ሲሆን የሆነ በዓል ሲሆን አይሁድ ጠቅላላ ካሉበት ሀገር ይሰበሰቡና ወደ ኢየሩሳሌም ይመጣሉ ማለት ነው ወደ ኢየሩሳሌም መምጣታቸው ብቻ አይደለም ለምሳሌ ሊቀ ካህናቱ ከተጠቀሙት ጥበብ አንዱ ኢየሱስ ክርስቶስ በሚያዝበት በዛ ሰሞን አይሁድ ጠቅላላ ወደዛም የሚመጡበት በአል ያከብሩ የሚመጡበት ሰዓት ስለሆነ አይሁድን ለማነሳሳት በጣም ምቹ ጊዜ ይጠብቁ ነበር ይላል ዲያስፖራ የሚለው ቃል ራሱ የመጣው ከዛ ነው አይሁዶች ምን አደረጉ ሲባል ከሌላ ሀገር ይመጡና እዚህ ያከብሩና ይሄዳሉ እኔን ነው የምሰሙት ልክ እንደዚሁ በአላ ሀምሳ መጥተዋል አይሁዶች ስለዚህ እነ ጴጥሮስ እና ሌሎ ደቀ መዛሙርቶች ሆኖ በልሳን ሲናገሩ እነዚህ ከሌላ ቦታ የመጡ አይሁዶች እንደዚህ ብለው ተናገሩ እነዚህ ሰዎች የሚናገሩት የገዛ የልጅነት የሀገራችንን ቋንቋ ነው በሌላ አነጋገር እነ ጴጥሮስ የሚናገሩት አሁን እንደምናገረው አይነት ትርጉም የሌለው ብቻ ሳይሆን በጣም ቋንቋ ነው የሚናገሩት የምን ቋንቋ ካላችሁ እነዚህ ከተለያየ እርግር ተሰራይተው የሚመጡ አይሁዶችን የሚናገሩትን ቋንቋ ተናገሩ በቋንቋቸው ልሳን ተናገሩ ማለት እንዲሁም ሲናገሩ እንደምሰሙት በገዛ ቋንቋችን የእግዚአብሔርን ታላቅ ስራ ይናገራሉ በልሳኖቻቸው ሲናገሩ ሌሎች ደግሞ በኢየሩሳሌም የሚኖሩ አንድ ቋንቋ ብቻ የሚናገሩ አይሁዶች ልሳናቸውን ሰሙና እነዚህ ጉሽ የወይን ጠጅ ጠቅተው ነው ለምን ይህን ቋንቋ ስለማያውቁት ሰማችሁ እኔ ልመርቃችሁ እግዚአብሔር የሚተረጎም ልሳን ይስጣችሁ እስቲ ጫዋችሁ አሜን በሉ አሁን የሚተረጎም ልሳን እኔ በጉባኤ የሆነ በምን ቢናገር በጣም ደስ ይለኛል ለምን ካላችሁ ትርጉም አለው ጉባኤያችን ነው ስለዚህ እነ ጴጥሮስ በዛ ቋንቋ ሲናገሩ አንዳንዶች በሄዱበት ሀገር ለምሳሌ አሜሪካ የሚኖር ለምሳሌ ያኔ አይደለም አሜሪካን አካባቢ የሚኖር እንግሊዝኛ የሚናገር ሲሆን እነ ጴጥሮስ ለካ እንግሊዝኛ ነው የሚናገሩት የሆነ ሀገር ቋንቋ ላቲን ምናምን ነው ለከበ ቋንቋችን የሚናገሩት ከዛ በኋላ ያልተማሩ ሆነው አሉኩ ለምን እነሱ ከሀገር ወጥቶ በጣም በገሊላ የኖሩ ናቸው ግን ልሳኖቻቸውን ሲናገሩ ያልሄዱበትን ሀገር ቋንቋ ይናገራሉ ስለዚህ በቋንቋው ደግሞ የሚያወሩት ምንድን ነው ካላችሁ የእግዚአብሔርን ታላቅ ስራ ለካ እግዚአብሔር ትልቅ ነው እያሉ ነው የሚያወሩት እግዚአብሔር ሀያል ነው እያሉ ነው የሚያወሩት ስለዚህ አብዛኞቹ ከሌላ ሀገር የመጡ በተለይ ደግሞ ከሮም የመጡት ሰዎች በሚናገሩት ልሳን ምክንያት ጌታ ኢየሱስ ክርስቶስን ተቀበሉ በዛ ቀን ሶስት ሺህ ዳኑ ይላል ዳኑ ሲድኑ እነዚህ ሰዎች በአሉን ጨርሰው ሲሄዱ ሮም ገቡ ማለት ነው ሮም ከገቡ በኋላ ክርስቲያን ሆኑ ተሰባሰቡ ቤተ ክርስቲያን ፕላንት አደረጉ ማለት በሮም ጌታን ማምለክ ጀመሩ ምናልባት አንዳንድ ሰዎች እንደሚናገሩ ከዛ ወደ ጴጥሮስ ሄዶ ቪዚት አርጓቸዋል ጴጥሮስ ተኩላት ሊሆን ይችላል ቤተ ክርስቲያኗን ብሎ ይናገራሉ ማንም ይትከላት ግን እነዚህ ከኢየሩሳሌም የተመለሱ በዓል አክብሮ የተመለሱ አይሁዶች ሮም ላይ አንድ ቤተ አሁን የምንማራትን የሮሜን ቤተ ክርስቲያን መሰረቱ ማለት ስሙ ከምስረታው በኋላ ዘፈርስት ሜምበርስ የመጀመሪያዎቹ የቤተ ክርስቲያኖቹ አባላት ጠቅላላ ምንድናቸው ካላችሁ አይሁድ ናቸው አንድ ቋንቋ ይናገራሉ አንድ አይነት ባህል አላቸው አንድ አይነት አስተሳሰብ አላቸው አንድ አይነት ባግራውንድ አላቸው በመካከላቸው ጸብ አልነበርም ማለት ነው በደንብ ይሄ የተቀበሉት ወንጌል እንደ ቀደመው አይነት እምነት አይደለም ለምሳሌ የአይሁድ እምነት አንዳንድ ሰዎችን በፈቃዳቸው ወደ ይሁድነት ያስገባል እንጂ እንደ ወንጌል ስርጭት ወስዳችሁት አዛብን ተናግራችሁ ወደ እምነታችሁ የምትቀላቀሉበት እምነት አይደለም የአይሁድ እምነት እስታግናንት ነው በአንድ አካባቢ የአንድ ሀገር ሰዎች እምነት ነው ይሄ አሁን የተቀበሉት አዲሱ ወንጌል ግን ዝም የማያሰኝ ነው ተናገር ተናገር የሚል ነው ስለዚህ እነዚህ ሰዎች ቸርች መስርተው አብረው ዝም ብለው መቀመጥ አልቻሉም ስለ ጌታ ስለ ኢየሱስ ክርስቶስ ወጥቶ መናገር ጀመሩ ሲናገሩ እየዳኑ ወደ ቤተ ክርስቲያን የሚጨመሩ ሰዎች ምንድናቸው ካላችሁ በጣም አብዛኞቹ አህዛብ ናቸው ስለ ወንጌል ምን እንደምን አንድ ሰው በትክክል የጌታ የኢየሱስ ክርስቶስ ወንጌል እንደገባው የሚያስታውቀው ሰማችሁ ምን አልኳችሁ እንደገባው የሚያስታውቀው በምንድን ነው ካላችሁ የጌታ ወንጌል የገባው ሰው ስለ ጌታ ወንጌል ዝም ማለት አይችልም አሜን አሜን አሁን አንዳንዶቻችን እስከ አሁን ሰፈርም መስሪያ ቤት አልተነቃብንም በጌታ መሆናችን ራሱ አይታወቅም። እመኑኝ ያ ጉዳይ በደንብ በውስጣችን ቢገባ አለመታወቅ አይችልም ዝም ማለት ማችሉት ጉዳይ ቢኖር ወንጌል ነው አሜን አትሉ ምላችሁ ተገዝታችሁ በትክል ወንጌል ከገባችሁ ምላችሁ ተገዝታችሁ ከዛሬ ወዲህ አላደርገውም ብላችሁ ራሱ የምታባክኑት የምታወጡት ሚስጥር ቢኖር ወንጌል ነው አሜን በሉስ ወንጌል ደግሞ በትክክል እንዳልገባችሁ የሚያስታውቀው በምንድ ነው ዝም ካላችሁ ወንጌል ጠጥታችሁ ዝም ካላችሁ ወንጌል እንደገባችሁ መጠየቅ አለባችሁ ሰምታችኛለን ሰምታችኛለን ላቸው አንዳንድ ሰዎች ሲናገሩ ሰምታችሁ እንደሆነ እንደዚህ ያሉት እነዚህ እንጥዮች አሁን አሁን እንኳን አይሉንም ድሮ ነበር አፋቸው እኮ በቃ ምናምን ባይ ዘ ወይ ገና ደህንነት የተማረ ጴንጤ ማንም ፊት አይፈራም ሲያወራ ስለ እግዚአብሔር ቃል በጣም ብዙ ሰውን ራሱ የመናገር የማሳመን ችሎታ ነበርው በፊት ወንጌል ባህሪው እንደዚህ ነው ዝም ስለዚህ ሰዎች ወጥተው ወንጌልን መናገር ሲጀምሩ ወደ ቤተክርስቲያን እየመጣ ያለው ማን ካላችሁ አዛብ ስለዚህ ሁለተኛው ስቴጅ ላይ ቤተ ክርስቲያኒቱ የአህዛብና የአይሁድ ሆነች ማለት ነው ሰማች የሮም ቤተ ክርስቲያን ድሮ ሜምበሮቿ ጠቅላላ የአንድ ሀገር ሰዎች አንድ ቋንቋ የሚናገሩ ከአንድ አካባቢ የመጡ አይሁዶች አሁን ወንጌል መስርከው እየሰፋች ቤተ ክርስቲያኗ እያደገ ሲመጣ የመጡትና የተቀላቀሉ ሰዎች ጠቅላላ ምንድናቸው ካላችሁ አህዛብ አህዛብና አይሁድ አሁን ብታምኑ ባታምኑ በመካከላችሁ ችግር መፈጠሩ የማይቀር ጉዳይ ነው ለምን ካላችሁ አሁን በካልቸር የሚለያዩ በአስተሳሰብ የሚለያዩ በባክግራውንድ የሚለያዩ ፈጽመው ብሉይ የማያውቁ ደግሞ ብሉይ በዚህ በኩል የሚያውቁ ሰዎች የተሰበሰቡበት ቦታ ነው ያለው ስለዚህ በመታችሁ ቴንሽን ውጥረት አለ አሁን እንደዚህ አልቀጠለም ሶስተኛው ስቴጅ ላይ ቀላውዲዮስ የሚባል አንድ ንጉስ ቄሳር ነገሰ የሮም ገዢ ማለት ሲነግስ ባለፈው ምናልባት ከእሳት ጋር አያይዟል መስ እሱ አይደለም ኒሮ ነው እሳት ያስነሳው ይሄ ሰው ግን የታሪክ ሰዎች እንደሚናገሩት ኢየሱስ ኢየሱስ እያሉ ሲሰብኩ የአዲስ ንጉሥ መምጣት አስፈርቶት አንድ አዋጅ አወጀ ምን ካላችሁ አይሁዶችን በጣም ስለሚፈሯቸው በፖለቲካ ኢንቮልቭመንታቸው በካፒታላቸው በንግድ አክቲቪቲያቸው ስለሚፈሯቸው ከእሮም አይሁድ ጠቅላላ ይባረር ተብሎ አባሺህ አይሁድ ከሮም ተባረረ ሰምታች ስንት አልኳቸው የሚያምንም የማያምንም አይሁድ ተባረረ ማለት አሁን ሲባረር ወደ ኢየሩሳሌምና ወደ ያለተለያዩ ሀገሮቻቸው ሲሄዱ ቤተ ክርስቲያኒቷ ማንቀረ አህዛብ ብቻ ቀሩ ባት ሰማች አዛብ ብቻ አሁን በፊት የቤተ ክርስቲያን መሪዎች አገልጋዮች አስተማሪዎች ዘማሪዎች አይሁዶች ነበሩ አዛብ ጠቅላል አንደር ዶሚኔሽን ነበሩ እንዲህ አታድርግ ይሏቸዋል ተገረዝ ይሏቸዋል እንደዚህ አትልበስ ይሏቸዋል ይህ አይበላ ይሏቸዋል ይጨነቃሉ አዛብ ያንን ካልቸር ስለማያውቁት ማለት ነው የሚሰሙት ወንጌል ሌላ ነው ከእንደገና ስርዓትና ህጋቸውን ደግሞ በላያቸው ሊጭኑባቸዋል ይጨነቃሉ ማለት ነው ከዛ እነዛ ሲሄዱላቸው አሁን በነፃነት እንዲህ አርግ የሚል የለ እንደዚ አታርግ የሚል የለ የቤተክርስቲያን መሪዎች አህዛብ ሆኑ የቤተክርስቲያን አገልጋዮች አህዛብ ሆኑ እያመለኩ እንደፈለጋቸው እየኖሩ እያለ ሶስት አራተኛው ስቴጅ መጣ ኒሮ የሚባል ንጉሥ ያኛው ሞተና ኒሮ ነገሰ ሲነግስ የጠፉ የተባረሩ አይሁዶች ጠቅላላ ይመለሱ የሚል አዋጅ አወጣ ማለት ነው ተመለሱ ሲመለሱ እነዛ ቤተክርስቲያኑትን መጀመሪያ የመሰረቷት ሰዎች ቤተክርስቲያን አለን ብለው ወደ ቤተክርስቲያን መጡ ማለት ነው ምክንያቱም እነሱ ናቸው የመሰረተው አሁን ሲመጡ እነዚህ አህዛብ ደግሞ የቤተክርስቲያን አስተማሪዎች መሪዎች አገልጋዮች ሆነዋል ቶታሊ ሪጀክት አደረጓቸው ያችኛዋን የበፊቷን ለመበቀል ይሁን ምን አይታወቅም ቶታሊ ሪጀክት አደረጓቸው እንደውም አሏቸው እሺ እስራኤል ላይ የነበረውን ዓላማ እግዚአብሔር ትቶት ወደ ቤተክርስቲያን አምጥቶታል ብለው በጣም ውሃ የሚያነሳ ምክንያት ባይሆንም የሪፕሌስመንት ቴዎሎጂ አዘጋጅቷል ቤተ ክርስቲያን እስራኤልን ተከታታለች ብሎ ስለዚህ እናንተ ላይ የነበረው አላማ እናንተ ላይ የነበረው ሀሳብ እናንተ ላይ የነበረውን እቅር ትቶታል ይሄ ወንጌል እንደውም የአህዛብ ነው ብለው ተናግሯቸው ሪጀክት አደረጓቸው ከቤተ ክርስቲያን እንዲገለሉ አደረጓቸው ማለት ሰማችሁ ያው ባክግራውንድ አሜን አሜን የለውም ዝምላችሁ ስሙ በኋላ አለው አሜን አሜን ከዛ አሁን የሚመጣባቸውን ዲፕሬሽን አስቡ የሚመጣባቸውን ጉዳት አስቡ የሚመጣባቸውን ነገር አስቡ መጽ የሚያጠሩ ሰዎች አንደኛውና ትልቁ ምክንያት የሮሜ መጽሐፍ የተጻፈበት ይሄን ችግር ለመፍታት ነው ስለዚህ አንዳንድ ሰዎች እንደሚሉት የሮሜ 9ጠ 1ና 11 ስለ ስራኤል የተጻፈው የሮሜ መጽሀፍ ምናልባት ዋና ፐርፐስ ሊሆን ይችላል ምንም ይለው እንግዲህ እግዚአብሔር ህዝቡን ጣላቸውን ይልና በፍጹም ይላል ጳውሎስ በአብዛኛው ይሄ መጽሐፍ የሚያተክሮ በሁለቱ መካከል የተነሳውን ችግር ለመፍታት እና እሱ ብቻ አይደለም ሁለቱም የተሰበሰቡበትና እግዚአብሔር ቤት የቆሙበትን መሰረታዊ ምክንያት ለማስረዳት ነው ማለት ይሄን ከያዛችሁልኝ ወደ እግዚአብሔር ቃል እንምጣ እስካሁን የሰማኝ ያልሰማችሁ ምን ታደረጋላችሁ አሁን ሲጀምር የሚለውን ስሙ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ምን ሊሆን የተጠራ እሲ ሐዋርያ በሉሲ ሐዋርያ ሊሆን ይሄ ጳውሎስ የዚህ መጽሐፍ ጻፊ እሱ ነው ጳውሎስ በመጽሐፍ ቅዱስ ውስጥ ከ26 ጊዜ በላይ 26 ጊዜ በላይ ራሱ ሐዋርያ እንደሆነ ክሌም አድርጓል ተናግሯል ማለት ነው ምን እንደሆነ ሐዋርያ ከሚገጥመው ችግር መካከል ጳውሎስ በአገልግሎቱ አንደኛውና ዋንኛው ምንድን ነው ካላችሁ ሐዋርያ አደለህም የሚል ችግር ይገጥሟል እኛ የምናውቀው 12 ሐዋርያ ነው ስንት የበጎ ሐዋርያት ከይሁዳ በኋላ ማቲያስ ተጠቅቷል ሐዋርያ ምናቀኛ 12 ነው አንተ ሐዋርያ ማናደረገ ብለው ይናገሩታል ፈልጋ እሱ ደግሞ ሁልጊዜ ሲጽፍ ምናልባት ፊልጵስዩስ ይመስለኛል ለያላለው እና አንድ ሌላ ቦታ ሌላ ቦታ ጠቅላላ እንደውም ገላትያ በሰው ያልሆነ በእግዚአብሔር የተሾመ ወይም የተመረጠ ሐዋርያ ብሎ ራሱ ምን ሐዋርያ ለምን እንደሚል ለነግራቸዋል በመጀመሪያ ደረጃ ሐዋርያ ማለት ትርጉሙ ልንገራቸው አንደኛ ሐዋርያ ማለት የተላከ ማለት እሺ ያው ማል ስብከት ነው እሺ የተላከ በሉስ የተላከ ለምሳሌ የተላከ ማለት በጣም በአጭሩ ሶስት ነገር ልታገኙበት ትችላላችሁ ምን ካላችሁ የተላከ ሰው መልእክት አለ አንደኛ ሁለተኛ ላኪ አለው አይደል ከነገራ ደግሞ የሚያደርስበት ቦታ አለው ቢያንስ ማለት ለምሳሌ ስሙ ህፃን ሆነን ወደ ሱቅ እኛ እንላካለን ወደ ሱቅ ስንላክ የላኩን ቤተሰቦቻችን ነው ወይ እናታችን ነች ወይ አባታችን ነው ወይ ቡና ግዛ ወይ ስኳር ግዛ አሁን እንደዚያ ያለ ስን ተብለን እየሮጥ እንትናል ስንሄድ መንገድ ላይ በጣም የሚያጓጉ ነገሮች እናገኛለን ለምሳሌ ብይ የሚጫወት እናገኛለን ይሄ ቤሪ ቤሪ የሚባል ጫወታ የሚጫወቱ እነሱ ተፈቅዶላቸው ልጆች ልብህን ይከፍለዋል ቆመ ተጫወት ተጫወት ይላል የሆነ ነገር አድርገን ብንን ስትል ግን መልእክት አለ የላከ አለ መቀየም የሌለበት ሰው ስለዚህ ና እንኳን ተጫወት ሲሉ ጎበስ ከወንቅ አይ ተልክ ያለው ትላለ መልእክት ይዞ መሄድ ቀላል እንዳይመስላችሁ የሐዋርያነት ትርጉም አሁን እንደምትመለከቱት እንዳይመስላችሁ እኔ በጣም ብዙ ጊዜ ይላለሁ የእውነቴ ነው ምላችሁ አሁን አነሱ ደፋር ነው በህይወቱ ምንም ሰርቶ አያቅም ገና አገልግሎት መጀመሩ ነው ከጀመረ ማንም ያቅም ገና በጌታ ራ ሶስት አራት ዓመቱ ነው ሐዋርያ ብሎ ከጅ በጣም የሚገርመኝ ማለት ነው ለምንድን ነው ፐርፖዝ ነው አያቅም ማን እንደ ሾማ አይታወቅም በምን ምክንያት እንደሆነ አይታወቅም በህይወቱ እግዚአብሔር ምን እንደሰራ ምንም የሚታወቅ ነገር የለም ሐዋርያ ይላል ጳውሎስ ራሱን ሐዋርያ አድርጎ ሲናገር በጣም በእርግጠኝነት የሚናገረው እንኳን ሐዋርያነትን አይደለም አሁን የምሰብክላችሁን ይሄን ወንጌል ከማንም አልተማርኩትም ብሎ ይናገር ከማንም ከየታ መጣው ሲባል ራሱ ኢየሱስ ክርስቶስ ገልጦልኛል አሜን እኔ አምን ግን ገና የሀያ ዓመት ልጅ ወጣት ሐዋርያ ሲል ይከብደኛል ገና የጥምቀት ልብሱ ያልደረቀ ሰው ተነስቶ ሐዋር ሲለኝ ይከብደኛ በህይወቱ አራትና አምስት ሰው ደህንነት አስተምሮ የማያቅ ሰው ተነስቶ ሐዋርኔ ሲለኝ ይከብደኛ ሐዋርያነት ነብይነት ሲደብር የምትቀይረው አይደለም ሐዋርያነት ፓስት አይደለም ሐዋርያነት ከእግዚአብሔር የሚሰጥ ለወንጌል አገልግሎት ክሮስ ባውንደሪ የሆነ የሰው ቋንቋ የሰው ባህል የሰው አስተሳሰብ ሰብራችሁ የምትገቡበት ታላቅ ፀጋ ነው አሜን አትሉ ምን እያለ ነው ጳውሎስ አንደኛ ኮንፊዥን የለብኝም ገና ስጠራ የጠራኝ እግዚአብሔር ስጠራ ሐዋርያ ለመሆን ነው የተጠራውት መጽሐፍ ቅዱስ ውስጥ ወደ 17 ሰዎች ሐዋርያ ተብለዋል እንደውም የመጀመሪያውና የሐዋርያት ሁሉ አለቃ የሚባለው ኢየሱስ ክርስቶስ ራሱ ነው የእምነታችን ጀማሪም ፈጻሚም ሐዋርያችን ኢየሱስ ክርስቶስ ከክርስቶስ በኋላ አስራሁለቱ አሉ ይሁዳን ይጨምራል ከዛ ማቲያስ አለ እነ በርናባስ አሉ እነዚህ ሰዎች ሐዋርያ ተብለው በመጽሐፍ ቅዱስ ውስጥ ተጠቅሰዋል ማለት ስሙ ሐዋርያ የሚልበት ምክንያት በዛ ዘመን እንደዚህ ተጽፎ ዶክመንትድ የሆነ መጽሐፍ ቅዱስ ስለሌለ የብሉ ኪዳኖቹ ብቻ ስላሉ አዲስ ኪዳን ገና በመጻፍ ፕሮሰስ ላይ ስለሆነ ጳውሎስ የሚጽፈው ደብዳቤ በሐዋርያነት ስልጣን እንዲቀበሉት ነው ስልጣኑን ነው ክሌም የሚያደርገው ማለት ነው በሌላ አነጋገር ሐዋርያ ሐዋርያ ብላህ ጥራኝ ምናምን አይደለም ጫወታው የክብር ጉዳይ አይደለም እምልክላችሁ መልእክት ግን በሐዋርያነት ስልጣን የተጻፈ ነው ስለዚህ በመካከላችሁ ሲነበብ እንደ ተራ ደብዳቤ እንዳትቆጥሩት እያላችሁ በሌላ ነገር አንድ የናፈቀ የቤተ ክርስቲያን ሜምበር ተነስቶ የጻፈው ደብዳቤ አይደለም በመካከላችሁ እንደ እግዚአብሔር ቃል ህግ ልደነግግ የጻፍኩት ደብዳቤ ነው በሐዋርያነት ስልጣን የተጻፈ ደብዳቤ ነው የሌላ ክብር ጉዳይ አይደለም ሌላ ነገር የመፈለግ ጉዳይ አይደለም ሰውየው የሚለው ኦቶሪቲውን ነው የሚናገረው አሁን የምጽፍላቸው የእግዚአብሔር ቃል በሐዋርያነት ስልጣን የተጻፈ ነው አሜን በጣም የሚገርመኝም ነገር ልንገርጋችሁ ግን አሁን ሀዋርያ መባል ለምሳሌ እኔ ላገለግል መጣው ፓስተር ሲጋብዘኝ ፓስተር ቴዲ በመካከላችን አለ ምናም ፓስተር ቱሰም ኤክስቴንት አሁን እናንተ ፊት ለመቆ ምናም ደስ የሚል ነገር ነው አይደል ፓስተር ምናም መባል አይልም እንዴ እሺ አይልም ይላል የሆነ የሆነ ትንሽ እንትናሉ ምንም የማንዋሸው ነገር ማለት እሱ ፓስተር ነው ፓስተር ነው የሚያገለግለን ምናምን መባል ደግሞ ሐዋርያ ደግሞ በሆነ አስቡ ነብይ ነው መባል እኮ የሆነ ሰም ኤክስቴንት የሆነ እንትን አለው ማለት ደስ የሚል ነገር አለ ክብርም አለ እሱ ግን የሚናገረው እሱ ሐዋርያ ሊሆን የተጠራ ይልና የኢየሱስ ክርስቶስ ባሪያ ምን ባህሪያ እሺ አሁን መልእክትህን እንደ ሐዋርያ እንቀበልህ መልእክት እንደ ሐዋርያ የተጻፈ ነው ስልጣን ሐዋርያነት ነው እግዚአብሔር የሰጠ ፀጋና ባፍላዊላ ያፈሰሰው ነገር ሐዋርያነት ነው እሺ አንተ ግን ራስን ከክርስቶስ አንፃር እንዴት ዲፋይን ታደረገዋለ ስትሎት ለኢየሱስ ክርስቶስ ሐዋርያው አይደለሁም ባሪያው ምን ማለት ነው ባሪያ ማለት ኔ ብዙ ጊዜ እናገራ ጥቁር ሰው ማለት አይደለም እንደ ባሪያ ማለት ስሌቭ ማለት ነው አሁን በሚያገለግልበት ወይም ደግሞ ይህን ደብዳቤ በሚጽፍበት በሮም ውስጥ ስሌቨሪ በጣም የታወቀ ነው የባርነት አገዛዝና ስርዓት የታወቀ ነው በብሉ ኪዳን ራሱ ሳይቀር አንዳንድ የባርነት ስርዓትና አገዛዝ እንዳለ ይታወቃል እስራኤል ደግሞ በተለይ አይሁድ ደግሞ ባርነትን ያቃሉ ከአባቶቻቸው ጀምሮ ማለት ነው ለምሳሌ እዚህም አገር ነበር የባሪያ ገበያ የሚባል ነበር ለባርነት የሚሸጡ ሰዎች በሻጩ ዘንድ ኦን ተደርገው ብታምኑም ባታምኑ እንደ አንድ እንስሳ ነበር የሚሸጡት የባሪያ ገበያ ገንዘብ ኖሮት አቅሙ ፈቅዶ ክላሱ ፈቅዶ ሊገዛ መሄድ ሰው በባሪያ ገበያ መካከል ተገኝቶ ስሙኝ ሰውየውን እንደ በግ ፈትሾ ነው የሚገዛው ለምሳሌ ይሄን አንስሳ ይለዋል ጡንቻህን አሳየኝ ይለዋል ጉልበቱን ይመዝናል ይነጋገራል ዋጋ ሻጩ ከተስማማ ያንን ከፍሎ እንደ እቃ ወደ ቤት ይወስደዋል ከዛስ ከወሰደው በኋላ ይሄ ባሪያ አልሰራም ማለት አይችልም ደክሞኛል ማለት አይችልም አሞኛል ማለት አይችልም ጌታው እስካዘዘው ድረስ ያደርገዋል ላይክ በጣም ንገራችሁ እንደ እቃ አሁን ለምሳሌ እናንተ ዋሽንግ ማሽን አላችሁ ይሄ ልብስ ምታጡበታል ወሽንግ ባሽን ደከመኝ ይላል አመመኝ ይላል በቃ የመጨረሻ ሲያቀተው ምንድን ነው የሚያደርገው ቀጥ ከዛ የሚሰራ ሰው ታመጣና ከንግና ታስነሷል ያን ጊዜ ባሮችም እንደዚህ ናቸው አላደርግም ማለታቸው አልችልም ማለት ይችላሉ ህመማቸውንም አለመቻላቸውንም የሚገልጡት ራሱ ወድቆ ፌንት በማድረግ ነው ከዛ እንደምንም አሳክመውም ቀስቅሶም ከንግና ያሰረዋል ጳውሎስ የሚላቸው ይገባቸዋል እነዚህ ሰዎች እኔ ለኢየሱስ ክርስቶስ ባሪያ በሌላ አነጋገር እዚህ ሂድ ቢለኝ አይመቸኝም ማለለው እሄዳለሁ እዚህ ግባ ቢለኝ እገባለሁ ውጣ ቢለኝ እወጣለሁ እንደዚህ እንዳይመስላችሁ አሁን ለምሳሌ እኔ አንዳንድ በጣም ሪሞት ገጠር ምናምናም ስትጋበዙ ቆ ይገብዳቸዋል እንት ሆቴል አለ ትላላቸው ውሃ አለ ንጹህ መተኛ አለ ከዛ ካልጥመቸን ቁኛ እንቀራለን ችግር የለብንም ጳውሎስ የሚናገር እሱ ሂድ ካለኝ እኔ ሐዋርያ ነኝ እሱ ከላከኝ እታቹ ረድ ቢለኝ ይወርዳሉ እላይ ውጣ ቢለኝ ይወጣሉ ምግብ ባይኖር ይሄዳለሁ የሚገኝ ትርፍ ባይኖር ይሄዳለሁ ለምን እኔ ለሱ ባሪያ አሜን እግዚአብሔር እንደዚህ አይነት መንፈስ ያውርድብን እስቲ ጫዋቹ አሜን በሉስ እስቲ የኢየሱስ ክርስቶስ በሉስ ባሪያ አሁን ብዙ ሰዎች በቀጥ ከዛብር ጋር ነን ለምን እንዲያታረግም ነው የሚባለው አታመጣም እንደዚህ አታሟላም እንትና ቤት እንደዚህ ያደረክ እኛ ቤት እንደዚህ አይሆንም ትግል አለብን ክርክር አለብን ጳውሎስን ብጠይቀው እንደዚህ አይደለም አሟላህ አላሟላህ አደረክ አላደረክ ሰጠኝ አልሰጠኝ እኔ አንድ ነገር ብያሉ የአንተ ባሪያ አሜን አትሉም ባሪያ ጠቅላላ ስታዩት እንደዛ ነው የኖረው ሰውዬ ባሪያ ሆኖ ለክርስቶስ ታዞ እሺ ብሎ አንዳንድ ቦታ አንዳንድ ሰዎች ይመክሩታል ሁሉ እንዳትሄድ እዛ አካባቢ ሞት አለ ሲሉት እኔ እሄዳለሁ ለምን ሰምቻለሁ ለምን ሂድ ካለኝ ማንም አይከለክለኝም እዛ ሞት እንኳን ቢሆን ይሄዳሉሁ ለምን ባሪያው ነኝ እንቢ ልለው አልችልም አልሄድም ልለው አልችልም እግዚአብሔር ዛሬ ሁላችሁ የሚጠይቀን በጣም ጥቅምበጣም ነገር ነው አንዳንዶች በጣም ሲምፕል ነገር ልንገራቸው እስ የሚሰማኝ ሰው ስታወጥ እኮ ልብ ይልሃል አንልቀን ትልቁ ስጠው ስጠው ይልሃል ልብ ማለት ነው። እኛ በፍጹም ለስቷ እንኳን ባሪያ መሆን ያጥከን በፍጹም የመጨረሻው ትንሹን መርጠዋል። ይሮ እኔ አሁን ትልልቅ ስጠው አይደለም ይኔ ዋና አለማ ማለት ለዚች በመቶና በሁለት መቶ ብር መካከል ላለ ዲፈረንስ እንኳን ለእግዚአብሔር ታዛዥነታችንን አንገልጥም። በዚች እንኳን አንዳንድ ነገር እግዚአብሔር በግልጽ ታው ይለናል አይጠቅምም የሚለንም በፍጹም አንሰመውም ጥቅም ነው ብለን ካሰብን አልፈን ይላል ጳውሎስ የሚለው እጅ ትናንሽ ነገር እኳ አይደለም ህይወቴ ጠቅላላ ህይወቴ ማንነቴ ጠቅላላ ለአንተ የተገዛ ባሪያህ ነኝ እግዚአብሔር ይሄን መንፈስ በላያችን ላይ ያወርድም እስቲ ጨዋችሁ አሜን በሉ እኔ በሉ እጃችሁን ከፍ አርጉነ እኔ በሉ ሲ ለኢየሱስ ክርስቶስ አይሰማም ለኢየሱስ ክርስቶስ ባሪያ ነኝ ባይ ለጌታ ደግሞ ባሪያ መሆን ክብር ነው አሜን እንኳን የሱ ባሪያ ሆንኩ እኔኮ እንኳን አይደለም የሱ የኃይለ ባሪያ መሆን ክብር ነበረው። እኔ የጠቅል አሽከር ብሎ የሚፈክሩ ሰዎች ቆሉ የጠቅል አሽከር ማለት የእሳቸው አሽከር መሆን ከባድ እንት ነው ፕሪቪሌጅ ነው የእሳቸው አሽከር መሆን ክብር ካለው የኢየሱስ ክርስቶስ አሽከር ረ አሜን በሉ ግዴላችሁ በደም አሜን በሉ የኢየሱስ ክርስቶስ ባሪያ ክብሬ ነው ልን ባህሪያው ነኝ ከዛ ባርነት ከምን አንጻር ይገለጣል ብትሉት በነቢያቷ በቅዱሳ መጽሐፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ በምን አንጻር ነው ከእሱ ጋር ባርነትና ጌትነታቸው የሚገለጠው ሲባል የእሱን ወንጌል ይዞ ለመሄድ እኔ ስራም ህይወቴም ኑሮዬም ምንም ጠቅላላ ለኢየሱስ ክርስቶስ ባህሪያ የሆንኩ ጉዳይ ይሄ ወንጌል ነው የሮሜ መጽሐፍ እስከ ቅርብ ጊዜ በተደረጉ ጥናቶች መካከል ዋና ጭብጡ በእምነት የሚገኝ ጽድቅ ነው ተብሎ ይታሰባል አሁን አሁን ደግሞ የመጡ በጣም አደገኛ ጥናቶች አሉ ምን እንደሚሉ ታቃላችሁ ወንጌል የሚለው ሀሳብ ራሱ የሮሜ ትልቁ ሀሳብ ተለየ ማለት ማለት ነው ልጆች እኔ እንግዲህ አንድ አስራ ምናምን ዓመት ይሆንኛል አሁን ሙሉ ጊዜ ማገልገል ችግ የጀመርኩ ማለት እና እንዳገባው ሰሞን ነው ወደ ሙሉ ጊዜ ስራት ሙሉ ጊዜ የንኩት እኔ አሁን ይገርመኛል ሙሉ ጊዜም ለምን ያኔ አላቅ አገልግሎት የለኝም ሰው ማንም የትም ማለድም ሙሉ ጊዜ ሰጥ እና ማገልግልበት ቤተክርስቲያን አካባቢ እንትን ካፌ አለ እና ምንም ስራ የለም ትንሽ ተጠል ያላችሁ ታነባለ ከዛ ከጓደኞች ጋር ካፌ ከዛ ይሄን ባለቤቴ ሁሉ ቀን ተደውልኛል ይሄ ነው አቤት የትነ ትለኛለች ስሙን አልነግራችሁ ካፌ እንትን ካፌ ላታል ግራ ይገባታል ምክንያቱስ እንነጋገር ተለዩ አልኩ ለወንጌል ነው እና ከዛ ቀን ጀምሮ ሁሉ ባተሌ ሞ በወንጌል ምናምን መስሏታል እኔ መስሎኛል ባይዘ ግን አልሆነ ምንም አገልግሎት የሚባል የለኝ በሁለት ወር እንኳን አንድ አገልግሎት አይገጥመኝ ስለዚህ ቆጭ ነው አሁንም ትደውላለች የትነ መረራት ካፌ እኔ ምላ አለችኝ አንድ ቀን እሺ ጉልበትህን እኮ አለችኝ እሺ ጌታ ካልፈለገው መንግስት ይፈልገዋል እውነት እነት ነው ሰጠው ካልኩ ጊዜ ለምን የሰጠውት ለወንጌል አሁን ነው እንጂ የሚገባ አንዳንዱ ነገር ለቃ የሚሰራ ስራ ብዙም ነበረ እኔ የምጠብቀው ልክ በቃ እንደዚህ አይነት መድረክ ተዘጋጅቶ ምጣራ ነው ጊዜ እንደሰጠው በቃ ፖስተር በፖስተር ያኔ ወፍ የለም። ለተጠራ ሰው ብቻ አይደለም ኢየሱስን ላገኘ ሰው ጠቅላላ እግዚአብሔር የሰጠን የትኛውም ጸጋ ኃይል ለዚህ ወንጌል ነው አሜን አትሉ እስቲ ጩሁና አሜን በሉ ግዴ ቀጥሎ እንደዚህ ነው ያው ማለፍ ስላለብ ወንጌል ስለ ልጁ ነው የሚል ትልቅ አሰባል እርሱም ጌታችን ኢየሱስ ክርስቶስ ነው በእርሱም ስለ ስሙ በአዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበሉ በደብዝ ቤት ወንጌል ስለማን ነው ስለ ልጁ ነው በሉስ እሺ ወንጌል ስለማን ነው አታጉረሙ ነው ግዴ ስለ ልጁ ነው በሉስ ልጁ ማን ነው ካላችሁ ኢየሱስ ክርስቶስ ነው አሜን ምን ማለት እንደሆነ በከፍተኛ ሁኔታ አሁን ወንጌልን የምናገለግል ሰዎች ከሚዋጋን ነገር አንዱ የምንዘነጋው ጉዳይ ወንጌል ስለ ልጁ መሆኑን እንረሰዋል ለምሳሌ ሳል እግዚአብሔር ረድቶኝም በአንድም በሌላም በእኔ ህይወት በእኔ አገልግሎት የሆነ ተአምራት ሊከናወን ይችላል በጣም የታመመ ሰው ሊፈወስ ይችላል በጣም ችግር ውስጥ ያለ ከችግር ሊወጣ ይችላል ከዛ ያንን ሰውዬ አመጣና ሳስመስክረው ወይም የሆነ ነገር ሳደርገው በጣም ልንጠነቀቅ የሚገባው ጉዳይ የእኔ አስመስለን እናወራል አልሰማችሁ አሁን አንዳንድ ቴሌቪዥን ላይ አላያችሁ በቴሌቪዥን ምናም በጣም ያመኝ ነበረ ከዛ ተፈወስኩ ካለች ዘላ ሴት ተፈወስኩ ካለች ከእንደገና ይመልሷታል አይ እንደሱ አደለበሽ ማጸልዮልሽ እኔ እንጃ የእግዚአብሔር ሰው የእግዚአብሔር ሰው እከሌ ጸልዩልኝ የእግዚአብሔር ሰው እከሌ ከሌ ለበስተቀር ፈውሱላ ብላ ቅዱሳን እኔ ማነኝ ለምሳሌ አንድ ሰው በሽታ ለመገላገል ከችግር ለማወጥ እኔ ማነኝ በሙሉ ማንነቱና ክብሩ የሰራው እሱ ያደረገው እሱ የፈወሰው እሱ ያጽናናው እሱ በዚህ ቃል እንኳን አሁን ተጽናንታችሁ ከሆነ የቃሉ ባለቤት እሱ ሶ ወንጌል ስለ ልጁ ብቻ በመካከል አስገብተን የምንናገረው ምንም ታሪክ የሌለ ሲጠራንም እኮ ለዚህ ነው ታሪክ አልባ ሰዎችን የጠራው ምንም የማንጠቀም ሰዎችን አንትቶ እኮ እዚ ያቆምበት ምክንያት ለዚህ እኮ ነው ለዚህ ወንጌል ያዋጣ ነው ምንም ነገር የለም እግዚአብሔር አፍ አደረገን እንጂ የወንጌሉ ባለቤት አርበኛም ሰሪም እሱ ብቻ ነው እስ ወንጌል በሉ ስለ ልጁ ነው ስለ ልጁ ስለ ልጁ ብቻ ሳይሆን የተቀበል ነው ጸጋም ሐዋርያነትም ለዚህ ነው ይላል ጳውሎስ በሌላ አነጋገር በተሰጠን ጸጋም ሐዋርያነትም የምንቆፈትበት ምንም ምክንያት የለም ለምን ይሄ ሁሉ ጸጋ የወረደብን ለዚህ ወንጌል ነው ፈውስ ተቀብለን ከሆነ ትጸልላቸው ሰዎች የሚፈወሱ ከሆነ የሚድኑ ከሆነ ከመከራም የሚወጡ ከሆነ ከችግር የሚወጡ ያንን ጸጋ እኔ ላይ ያደረገው ስለ ወንጌል ነው አንዳንዶቻችንን ፈዋሽ አንዳንዶቻችንን ተፈዋሽ ለማድረግ ፈልጎ አይደለም አንዳንዶቻችን ተአምር አድራጊ አንዳንዶቻችን ተአምር የሚደረግብ እንድንሆን አይደለም የትኛውም ጸጋ ጸጋንና ሐዋርያነትን ለዚህ ተቀበልን አሜን አሁን ኮራንበት በሰጠ በራሱ ጸጋ ራሱን አናገለግልህም እኛ ራሱ በሰጠን ጸጋ ማለት ነው ተቀበልን ከዛስ አንድ ነገር ያደርቃቸው እምነታችሁ በአለም ሁሉ ስለተሰማ እግዚአብሔርን በእናንተ ምክንያት ሁልጊዜ ጊዜ አመሰግናለሁ ይላቸው አሁን ወደ መጨረሱ እየሄድኩ ነው አንድ በጣም ማነሰው ወሳኝ ሀሳብ አለ ምን የሮሜ ያላቸሁው ቤተ ክርስቲያን በጣም ጳውሎስ ባይዘዌ ከሚያደርገው ነገር አንዱ ምንድ ነው ካላችሁ የሚጽፍላቸውን ሰዎች ያበረታታችኋል ወይም ኢንከሬጅ ያረጋችኋል እናንተ እምነታችሁ በዓለም ሁሉ ስለተሰማ ቀላል ነገር እንዳይመስላቸው ኢየሱስ ክርስቶስን ካወቁትና ከተዋወቁ ቀን ጀምሮ እምነታቸው እየሰፋ ተጽዕናቸው እስከ ዓለም ዳረጃ አለም የሚለው ባይዘዌ ጠቅላላ አለምን አይደለም። ያንን የሜዲትራኒያን ወርድ ነው አካባቢያቸውን ነው እዛ አካባቢ ማመናችሁ በክርስቶስ ኢየሱስ መሆናችሁ ተሰማ ይላቸ አንዱ የክርስትና ሰክሰስ እምነታችን መሰማቱ ነው አሜን አትሉ የስንቶቻችሁ ክርስትናን ጎረቤት እንደሚያውቀው አላቅም ለውጣችሁን ስንት ሰው እንደሚያውቀው አላቅም እምነታችሁ በአለም ሁሉ ስለተሰማ በአለም ሁሉ ወይም ደግሞ እናንተ ተጽዕኖ ታደርጉ በምችሉ ከባቢ ሁሉ ስለተሰማ ይላችሁ እግዚአብሔር ሲጠራ አይታችሁ ከሆነ ጨዋ የለም እንዲ እኛ አካባቢ የለም አሁን እምታቁት ጨዋ የለም ሰበር በጣም ስነ ስርዓት ያለው እሱ ደግሞ ጌታን ቢያገኝ አስቡት ምን አይነት ምን ስነ ያለው እንደሚሆን እሱ እያለ የመጨረሻ አሮጋንት ሰው ከመንገድ ላይ እግዚአብሔር ከጠራ የጠራበት ዋና አላማ ምንድነው ካላችሁ የጸጋው ጉልበት ይመሰከር ዘንድ ይሰማ ዘንድ እግዚአብሔር ይሄን አደረገ ይባል ዘንድ ይባል ዘንድ ስለተሰማ እግዚአብሔርና አመሰግናለሁ እና ወደ እናንተ መምጣት ይፈልጋሉ ለምን ሲባል በእናንተ መካከል ወንጌልን ልሰብ ላቸው ከዛ ትጸኑ ዘንድ መንፈሳዊ ስጦታ ላካፍላችሁ ላያችሁን አፍቃለሁ አሁን እመጣሉ ይላቸዋል ጳውሎስ እሺ ምን ልታደርግ ነው የምትመጡ ሲባል እግዚአብሔር ጸጉ ጸጋን ላካፍላችሁ እሺ ሌላስ ሄሮ ለሆንባቸው አይደለም ጀግና ልሆንባቸው አይደለም የተለየ ፍጥረት ለሆንባቸው አይደለም እግዚአብሔር የሰጠኝ ጸጋ ላካፍላችሁ እሱ ምን ያደርግላቸዋል ትጻኑ ዘንድ ትውቀይ እንዲሁም ማት መልሱልኝ አንድ ጥያቄ ልጠይቃቸው ከአገልጋዮች በስተቀር አሁን የመጣችሁ ለምንድ ነው አትመልሱ ጊዜ ስላላችሁ የምትሄዱበት ቦታ ስለሌለ ልምዶሮባችሁ ምዕራፍ ሶስት ላይ ይመጣበታሉ። እዚህ የመጣ ነው በትክክለኛ በእግዚአብሔር አላማ መተን ከሆነ የእግዚአብሔርን ቃል በመስማት በእምነታችን ለመጽናት ነው የመጣ ለመጽናት ከዛ የጳውሎስ ትህትና ና ይገርመኛ ይህን የሚያክል አሁን ብጠይቁኝ እኔ የት ነው የምትሄደው ቢለኝ አንዱ ሰው ወደዚህ ስመጣ የእግዚአብሔርን ቃል ላስተምር የት ወንጌል ብርሃን ምን ልታደርግ የእግዚአብሔርን ቃል ላስተምር ጸጋ ላካፍላቸው ምናምን ጳውሎስ መለስ ይልና እኔ ላጽናናችሁ ወይም ደግሞ እንድትጸሉ ላደርግ ብቻ አይደለም እኔ ራሱ ልጽናና ምን አይነት ትህትና ነው የእግዚአብሔርን ቃል በማካፈሌ በእናንተ መካከል በመሆኔ ከእናንተ ጋር ህብረት በማድረጌ የዚህ ነገር ተጠቃሚ እናንተ ብቻ አይደላችሁም እኔ ራሴ እጽናናለሁ እኔ ራሴ እበረታለሁ እኔ ራሴ በእግዚአብሔር ኃይል እታደሳለሁ እኔ ራሴ ሰጪ ብቻ አይደለሁም ተቀባይም ነኝ ከእናንተ ደግሞ እገለገላለሁ አሁን እኔ ስመጣ የደረስኩት መዝሙር ላይ ነው እመኑ ብታምኑም ባታምኑም መዝሙር እኔን ያጽናናኛል ያበረታኛል እኔም ለጥያቄ ከዚህ ቤት መልስ ይዤ መጣለሁ መልስ ይዤ መጣው ለእናንተ ብቻ አይደለሁም እኔ ለራሴ መጽናናት ይዤ ይሄዳል አሜን አትሉ እዚህ በደንብ አሜን በርኩት ጀግና አይደለም እዚህ ማጋይበር አይደለም የመጣው የመጨረሻ ሁሉን የሚችል ሰው አይደለም የመጣው የመጣው የሚያጽናና ብቻ የሚጽናና የሚጠቅም ብቻ አይደለንም የምንጠቀም አሜን ለምን አትሉ አንዳንድ ጊዜ እኮ አገልግለን እንወጣለን ስንወጣ አንዳንድ ሰዎች ይመጣሉ የእውነት የንምላቸው ከዛ ከረጅም ጊዜ በኋላ እኔ አሁን ትናንት አንድ ሰው አግኝቻለሁ አንድ ቦታ ጉዳይ ነበረ በጣም እያስፈጸምኩ እያለ በጣም እኔ ደግሞ ብዙ አያቀኝም ይሄ ሰፈር ሰፈርሶ እንደዚህ አይደለም ለብሰው እና እንዴት እንዳወቀኝ ምን ይጀመጣና ፓስተር ድንግጣ አቤት ምናምን አልኩት ሲለም የዛሬ ስንታመድ እንደዚህ እንደዚህ ብለኝ እንደዚህ እንደዚህ ሆኖ እንደዚህ ሆነ ምናምን ሲለኝ እንዴት እንደተደሰትኩ ይሄ ሰውዬ ምን እያደረገ ነው ሲባል እያጽናናኝ እንደዚሁ በከንቱ አሮትክም እያለኝ ቢያንስ እኔን አትርፋሃል እያለኝ ሶ እሱ እንደዚህ ሲለይ እኔ ደግሞ በረታለሁ እጽናናለሁ ሶ የመጣ ነው ብቻ ልንጽናና አሜን ለምን አትሉ እንደዚህ መጣ ነው ከዛ ወንድሞች በሌሎች አዛብ ደግሞ እንደሆነው በእናንተ ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብቁ እስሁን ድረስ እንደተከለከሉ ታውቁ ዘንድ ወዳሉ ለግሪክ ሰዎችና ላልተማሩ ለጥበቦች ነው ለሚያስተምሩ እዳ አለብኝ ስለዚህ በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልንሰብክ ተዘጋጅቻለሁ ምን እያለ ነው ጳውሎስ አሁን ስሙ የሜዲትራንያንን የታችኛውን ክፍል ጠቅላለ አህዛብ ያሉበትን ጠቅላለ አዳርሶት እነ ገላትያን ኤፌሶን በጣም በጣም በርካታ ቤተ ክርስቲያን በዚህ በኩል መስርቷል አሁን ሄዶ ማያቀው በሰሜን በኩል ነው የሮም ቤተ ክርስቲያን ባለችበት እስካሁን አንጾኪያን ማዕከል አድርጎ ነው የሚሰራው የሚያደርሱ ወንጌል ማለት እስካሁን የሰበከው ያገለገለው አህዛብን ነው በዛ ፍሬ እንዳገኘውት በእናንተ ዘንድ ደግሞ ፍሬ እንዳገኝ ወደ እናንተ መጣ ዘንድ እፈልጋለሁ አይጠግብም ይሄን ጨርሽዋለሁ አለ በታ ላይ ደግሞ መጣል አረ እንደዚህ አይነት ወንጌል ፍቅር ይግባብን እስቲ ጨዋቹ አሜን በሉ እፈልጋለሁ እናንተ ጋር መምጣ ከዛ በጣም እቺን እንዴት ይዙ ይፈልጋሉ በወንጌል አላፍርምና እሺ አላፍርም በሉስ አንዱ ይላችሁ አፉን ኮንቴክስት ካለማወቅ ማይሆን አጠቃቀም የተጠቀምነው ቃል ይሄ ነው በእኛ መካከል በወንጌል አላፍርም ማለት ምን ማለት ነው ካላችሁ ይሄ ጥቅስ ትዝ የሚለን ወንጌል ስርጭት ልንወጣ እንደነ እና ቲሸርት ላይ እናሳትመዋለን ምን ብለን በወንጌል አላፍር ቱ ኤክስቴንት ሼም ስላለብን ነው በሆነ ደረጃ አይደል እንደዚህ ና በወንጌል አላፍርም የሚል ናወጣለን ወይ ወንጌል ምኑ ያሳፍራል ወይ ስሙ ያሁን ጳውሎስ ደግሞ በወንጌል አላፍርም ማለት የሚያስፈልገው ሰው ነው እንዴ አይደለም ወንጌልን ይዞ ከጫፍ ጫፍ የሮጠ ሰው በወንጌል አላፍርም ማለት ወንጌል ልጅ ሲወጣ እኔ አልሸማቀቀም ምናምን እያለ አይደለም ጳውሎስ የሚለውን በደምሱ አሁን እንዳልኳችሁ በደምሱ ይሄ ቃል ዛሬ እግዚአብሔር በደንብ ቢያስተካክልልን ለሲ በወንጌል አላፍርም በሉስ መጨረሻ ላይ ግን እኔ በሉ ባላችሁ ትላላችሁ በወንጌል አላፍርም በሉስ አላፍርም ይሄ ቃል ከምን ጋር እንብያዝ ለሳያችሁ ኢሳያስ መጽሐፍ ምዕራፍ 28 ቁጥር 16 ላይ እግዚአብሔር ቃል እንደዚህ ይላል። ስለዚህ ጌታ እግዚአብሔር እንደዚህ ይላል እነሆ በጽዮን ድንጋይ ለመሰረት አስቀምጣለሁ የተፈተነውን የከፈረውን መሰረቱ የጸናና የማዘን ድንጋይ የጸናውን የማዘን ድንጋይ የሚያምን አያፍርም ምን አይልም ያ ጴጥሮስ ምዕራፍ 2 ቁጥር 6 እነዚህን ከሰጣችሁ በኋላ ወደ ሀሳቡን እንሄዳለን በመጽሐፍ እንዲህ ተብሎ ተጽፏልና እንዴት ተብሎ ታላችሁ እነሆ የተመረጠ የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ በእርሱ የሚያምን አያፍርም በእርሱ የሚያምን አረ ባካች ተባበሩ በእርሱ የሚያምን በሌላ አንጻር ደግሞ በወንጌል አላፍርምና እነዚህ በግሪኩ አንድ አይነት ይሄኛው በግሪክ ያኛው በብራይስጥ ተመሳሳይ ትርጉም ያላቸው ናቸው ምን እያለ ነው ጳውሎስ በወንጌል አላፍርም ሲል ጳውሎስ እኔ ወንጌል ለመስራት እንደ ሀፍረት እየተሰማኝ አላፍርም እያልኩ እየመጣው ሳይሆን እኔ ወንጌልን አይቸዋለሁ ቤት በታች በኩል ሰብኬው አይቸዋለሁ አሁን በላይ በኩል በእናንተ በኩል ይዞ መጥቻለሁ እመኑኝ ወንጌል አያሳፍረኝም እያለ ነው አሁን ገባችሁ እኔ እንዴት ነ ቢገባቸው ምን ማለት ነው ወንጌልን ይዤ ወጥቼ አላፍርም ለምን ያድናል ስል ያድንልኛል ይፈውሳል ስል ይፈውሳል ስናገረው ልክ እንደምለው ስለሚሆንልኝ በወንጌል አልከስርም አላፍርም እያለ ነው ተናግሬው መጨረሻ ላይ ሼም አይዘኝም እንደዚህ ነበር ለምን አይሆንም አይሉኝም ሰዎች ለምን ወንጌልን አይቸዋለሁ በታች በኩል ያድናል ስል አድኖልኛል ይፈውሳል ስል ፈውሶልኛል ከሞት ያድናል ስል አድኖልኛል ስለዚህ እመጣለሁ ወደ እናንተ በወንጌል አላፍርም እ አላፍርም በሩሲ ምን ማለት ነው አልሸማቀቅም አይደለም የሆነ ትልቅ ሰው ፊት መናገር እፈራለሁ አይደለም ስናገረው ይሰራልኛል ስናገረው ያድንልኛል ስናገረው የከበረውን የእግዚአብሔርን ሐሳብ ያመጣልኛል በወንጌል አላፍርም አሁን ልንገራችሁ የታመመ ሰው ጋር ይዛችሁት ሄዱ እመኑኝ ወንጌል በትክክል ይዛችሁት አያሳፍርም አሜን በሉ ለእናታችሁ ተናገሩት አያሳፍርም ለህፃን ተናገሩት አያሳፍርም ለተማረ ተናገሩ አያሳፍርም እኛ ጳውሎስ ባለበት መንፈስ ሳይሆን በራሳችን መሸማቀቅ ይዘን ነው ስለምንሄዱ ወንጌል ምስክርነት ራስ ስለወጣ በጣም ፎከስ የምናደረገው ዲስአድቫንቴጅ ሆኖ ድሃ የሆኑ አንድ ዳቦ ከገዛለት የማይናገር ሰው ጋር ይዘን ነው ምንሄዱ ባለ ከሆነ ባለስልጣን ከሆነ አፍራለሁ ብለን እናስባለን የተማረ ፈላስፋ ከሆነ ሄጄ ከተናገሩ ያሳፍረኛል መልሶ አጣሉ ባውሎስም ፈላስፋ ጋር ይጆ ብሄድ አያሳፍርም ያልተማረ ያልተማረጋ ይጆ ብሄድ አላሳፍርም ነገር አያሳፍርም ወጌ አሜን አትሉ አስቀድሞ ላሉት ደሞም ለግሪክ ሰው የእግዚአብሔር ወንጌል አያሳፍሩ እስቲ አያሳፍሩን በሩስ እኔ አሁንም ከዛኛው ጋር ኮንፊውዝ እንዳይሆንባቸሁ አያሳፍርም ከሚለው ከዛኛው ኮንሰንስ ጋር አያሳፍር ማለት ያልኩትን የተናገርኩትን ያደርግልኛል እስቲ አሜን በሉት ስለዚህ ያድናል እስቲ ጩና አሜን በሉ ይፈውሳል ሰውን ከተራ ነገር ያወጣል ሱስ ያድናል ከማውን ስፍራ ይጠራል እንዲህ ብለን እንናገረዋለን እንደዛው ያደርግልናል አያሳፍርም እስቲ ጩሁና በወንጌል አላፍርም በሉሲ ጧቹ በወንጌል አላፍርም በሉሲ ለምሳሌ ምን ማለት ነው አሁን በሆነ ደረጃ ስለኔ አንድ ሰው ሊከራከር ይችላል ሊያወራ ይችላል ፓስተር ቴዲ እንደዚህ አያደርግም እንደዚህ ያነጥሩ ሰው ነው ምን ብሎ ሲናገር እንደዛ ላልሆን ይችላሉ ላሳፍረው ይችላሉ እኔ ስገለጥ ሌላ ነገር ሊሆን ይችላሉ ስለዚህ ምን ይሆናል እንደተናገርኩት አልሆንም አሳፈረኝ ይላል ማለት ወንጌል እንደዛው አይደለም እንደተናገርኩት እንደዛው ነው ወንጌል አሜን አትሉ እሺ ያድናል በሉሲ ይፈውሳል በሉሲ ከሞት ያወጣል በሉሲ ስለ ልጁ ነው በሉሲ አላፍርም ወደሳል የሆነ የፖለቲካ አስተሳሰብ ይዤ ብመጣ እመኑኝ አሁን ላላፍር እችላለሁ በሚቀጥለው ዘመን ላፍር ይችላል የሆነ የሳይንስ ግኝት ይዤ መጣ በሚቀጥለው ላፍር ይችላል ለምሳሌ መሬት ክብናት ያሉ ሰዎች አፍረዋላል መጀመሪያ ተደንቀዋል አይደል ሳይንቲስት ተብሎ መሬት ክብናት ያለ የመጀመሪያ ሰው ፕሮፌሰር ከሌ ተብሏል መሬት ድቡልቡልናት የሚል መጣ ባለ ጠፍጣፋው አፈረ እኔ ግን አሁን አይደለም በሚቀጥለው መቶ ዓመት ያድናል ብል ያድናል ይፈውሳል ብል ይፈውሳል የማይቀየር ወንጌል እጃችን ላይ አለ የሚሰራ ወንጌል እጃችን ላይ አለ ስለዚህ ጩሁና በወንጌል አላፍርም በሉ በወንጌል አላፍር ይ ሁለ ሺህ ዓመት ተሰበከ አላሳፈረም አሜን አትሉ እሱን ሚሽር ሌላ ጥበብ አልመጣም በወንጌል አናፍርም ከዛ ስሙ በወንጌል አላፍርም ና አስቀድሞ ላይ ደግሞ ለግሪስ ለሚያምን የእግዚአብሔር ሀይ ለማዳን ነው ይላል እችን ብያቸው ጨርሳል ምን ማለት ነው የእግዚአብሔር ሀይሉን ታቃላች ሀይሉ የእግዚአብሔር እንዲሁም አንድ ዩትብ ላይ አንድ ሰው እዚህ ሲናገር ሰምቻለሁ ማለት ለምሳሌ ስለ ፍጥረት አንድ ሰው ሲናገር ሰምቻለሁ ማንድ ሆነ በደንብ ይሄ ዩኒቨርስ የሚገርም ነው ዩኒቨርስን ተውትን አንድ የሰውነታቸው አካል የሚገርም ነው አፈጣጠሩ የእግዚአብሔር ጥበብን አስቡት እግዚአብሔር እንበስት ያደረገውን ለምሳሌ ይሁላችሁ አሁን ሂሪንግ ኤድ የጆሮ ማዳመጫ አላ አሁን መስማት ትንሽ ችግር ሲገጥማቸው በቀደም እኔ ለእናቴ ስፈልግ ነበር ትንሽ ሲገጥማቸው ሂሪንግ ኤድ የሚረዳቸው ይገጠማል አለ የሚያረጉ ሰዎች ሂሪንግ ኤድ የሰራው ሰውየ ቁጥበባይኛ ነው የሚባሉ እንዴት አሰበው እንዴት ፈጠረው እንዴት አስተዋለው እንዴት ድምፅን ማጉላት እንዲችል አደረገው ትላለች የሚገርማችሁ ጆሮን የፈጠረስ ጆሮን አይገርማችሁ የእግዚአብሔርን ጥበቡን አስቡ አንዱን አካላችሁን እኮ እኔ እናገራሉ በዚህ በጆሮ ላይ እኮ ስፔሻሊስት የሚሆን ሰው እያለ ስፔሻሊስት የተከበሩ እሳቸው ጥበበኛ ናቸው ምን የጆሮ ሀኪም ናቸው ተብሎ የሚያውቁት እኮ ጆሮ ብቻ ነው ልብህን አያውቁትም ሰውየው እግርህን አቁት እንኩላሊ ተናቁት ጆሮ ብቻ ስላወቁ ጥበበኛ የሚባል ሰው እያሉ ይቅርታ እንደዚህ አይነት ሰው ካለ ይቅርታ እግዚአብሔር እኮ የጆሮ ያ የአንድ ሰው ፈጣሪ አይደለም እኮ የዩኒቨርስ ፈጣሪ ነው አስቡት ይሄን የፈጠረበትን ሀይል አስቡት እግዚአብሔር እንደዚህ አይነት ኃያል አምላክን ጳውሎስ እንደዚህ ይላል ይሄ ወንጌል በዚህ ወንጌል ውስጥ የተገለጠው የእግዚአብሔር ኃይል ለማዳን ነው ጥፋችሁ ለምን አሜን አትሉ አሁን በተለያየ ዓለም ተመልከቱ እያንዳንዱ የዓለም ሀገር ኒኩሌር አለኝ ቦምብ አለኝ መድፍ አለኝ እንትን ሀያል ነኝ ብሎ ቀጥሎ የሚልህ ስላለኝ ኒኩሌር አጠፋሃለሁ ነው አይደል አጥፋሉ የሚፈራው ምን ያደርገናል ተብሎ ነው ባለ ኒኩሌር ያጠፋናል ተብሎ ነው አትናገሩት ለምን ተሳስቶ ቢተኩሰውስ ሊያጠፋን ነው ኃይል ያከማቸው ሊያጠፋ ነው እግዚአብሔር የኃይል ሁሉ ባለቤት ነው የኃይል ሁሉ ባለቤት ሆኖ ግን ሊያጠፋ አይደለም ለማዳን ነው አይገርማችሁ ለማዳን ነው በዚህ ወንጌል ውስጥ የተገለጠው የእግዚአብሔር ኃይል የሚያጠፋ አይደለም የሚያድን ነው የእግዚአብሔር ሀይ ለማዳን ነው እ ለማዳን ነው በሉ ለማዳን ነው እግዚአብሔር ታቃላችሁ ሲገስጽ እኮ ለማዳን ነው ሲቆጣ ለማዳን ነው ታው ለማዳን ነው እ ለማዳን ነው በሉሲ ይሄው የሰማችሁት የእግዚአብሔር ቃል ለማዳን ነው አሜን በሉሴ በሽታም ቢሆን ለማዳን ነው ድካምን ለማዳን ነው ጥፋትን ለማዳን ነው ከጨለማ ለማዳን ነው ከሞት ለማዳን ነው የእግዚአብሔር ሀይል ለማዳን ነው ይሄ የሮሜ መጽሐፍ ምናልባትም ትልቅ ሀሳብ ሊሆን ይችላል ራሱ መጽሐፉ በሌላ አነጋገር የሮሜ መጽሐፍ የእግዚአብሔር ወንጌል ተብሎ ይነገራል እሱ ብቻ አይደለም ታቃላችሁ የማቴዎስ ወንጌል የሚባላል የማቴዎስ ወንጌል በመጀመሪያው ምንድነው ካላችሁ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ይባላል አና ሰዎች በሮሜ የሚለው መልእክት አይመቻቸውም ደስ አይላቸውም እንደዚህ ብለው ይናገራሉ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ጳውሎስ እንደ ጻፈው መባል አለበት ይላሉ ከዛ የመጨረሻውን ሀሳብ ነግሬያችሁ ዛሬ ይጨርሳሉ እቺ የምነግራችሁ የቁጥር አስራ ሰባቷ የሮሜ መጽሐፍ ትንታኔ ካአሁኑ ወዲያ እቺ ነች ማለት ነው እቺ ነች የምትበተነው ከአሁኑ ወዲያ ምን ካላችሁ ጻድቅ በእምነት ይኖራል ተብሎ እንደ ተጻፈ እዚህ ውስጥ ጻድቅ እምነት ወይም ህይወት ወይም መኖር የሚል ነገር ታያለች እምነት ህይወት ወይም ደግሞ መኖር ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና የሚለው ሀሳብ ቀጥሎ ያለው የሮሜ መጽሐፍ አጠቃላይ ሀሳብ ነው ስለዚህ እንደዚህ አልቆይም ከአሁን ወዲያ አለፍ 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 ብያለን መጽሐፉን እናየዋለን ማለት ነው ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ክብር ለወንጌሉ ባለቤት ለኢየሱስ ይሁን እስቲ ጨዋቾ አሜን በሉሲ ከቆመን ከመጸለያችን በፊት አንድ ነገር ነግራችኋለሁ ይሄ የተረተረት መጽሐፍ አይደለም ይሄ የሆነ ሰው የሞተ ያለፈ ሰው ታሪክ ጀብድ አይደለም ይሄ ዛሬም ህይወት የሚሰጥ መጽሐፍ ነው እስቲ አሜን በሉ ሌሎችን የለወጠ ይሄ መጽሐፍ ህይወታችን መለወጥ ይጀምራል እንቆምና እንጸልያለን በእግዚአብሔር ቤት ሃሌሉያ